ፓስፖርትን በተመለከተ አዲስ መረጃ ወጥቷል። ከዛ በተጨማሪም በኢሚግሬሽን ውስጥ እየሰሩ በርካታ ገንዘብ በመቀበል ፓስፖርት ሲያወጡ ነበር በድብቅ የተባሉ ሰራተኞች በቁጥጥር ስር መዋላቸው ተነግሯል። በዋናነት አዳዲስ ፓስፖርትም ለሚያወጡ ለሚያሳድሱም ያን የተመለከተ ዝርዝር መረጃ ይዘናል። አስቀድመን ግን በመላው ዓለም የምትገኙ ኢትዮጵያን በሙሉ ምርጥ ሚዲያን ስለምትከታተሉ ሐሳብ አስተያየት ስለምትሰጡ እንደዚሁም ሰብስክራይብ ስለምታደርጉ ከልብ አድርገን እናመሰግናለን። ምርጥ ሚዲያ በየለቱ አዳዲስ ጉዳዮችን ወደናንተ እየመረጠ ያደርሳል። አሁንም ለምርጥ ሚዲያ አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰቡን መቀላቀል እንደዚሁም በየለቱ በሁሉም መስክ የሚገኙ አዳዲስ ጉዳዮችን ማግኘት ትችላላችሁ። የፓስፖርት ጉዳይ እንግዲህ በርካቶችን እያነጋገረ የነበረ እንደዚሁም በርካቶች ዘንድ በችግርነት እየተጠቀሰ የነበረ ጉዳይ ነው። በተለይም በኢትዮጵያ ማለት ነው። የኢሚግሬሽን ባለስልጣናት በፓስፖርትን በተመለከተ አስፈላጊውን እንቅስቃሴ ያደረገ አይደለም፣ ስራውንም በአግባቡ እየሰራ አይደለም ሲባል ነበር። ጭራሹኑ ፓስፖርት መስጠት ሁላ እስከቆመበት ጊዜ ድረስ ማለት ነው። ፓስፖርት ለመውሰድ አዲስ እንደዚሁም ደግሞ ለማሳደስ ወደ ባለስልጣኑ ቢሮ የሚሄዱ በሙሉ እንደተንገላቱና በተለይም ደግሞ በተደጋጋሚ ቅሬታዎች ሲቀርቡ መቆየታቸው ይታወሳል። በተለይም ደግሞ አስቸኳይ ጉዞ ያላቸው የሥራ ጉዳይ የገጠማቸው እንደዚሁም ደግሞ በተለያዩ ምክንያቶች ወደ ተለያዩ አካባቢዎች ለመጓዝ የሚፈልጉ ፓስፖርት ቢጠይቁም አዲስ ፓስፖርት ለማውጣት እጅጉን አስቸጋሪ የሆነበት ከዛ በተጨማሪም በርካቶችን ለስቃይ ለእንግልት እንደዚሁም ለመጭበርበር ያጋለጠበት አጋጣሚ ተፈጥሮ ነበር። ያንንም በተመለከተ እንግዲህ በተለይም የፌደራል ኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ መግለጫ ሰጥቷል። ዛሬ እንግዲህ መጋቢት 3 2012 ዓ.ም ተመረጠ። በተሰጠው መግለጫ ከመጋቢት 10 ቀን 2012 ዓ.ም ተመረጠ ጀምሮ አዲስ ፓስፖርት በአንድ ወር ጊዜ ውስጥ መስጠት ሊጀመር መሆኑ ተገልጿል። የኤጀንሲው ዋና ዳይሬክተር አቶ ሙጅብ ጀማል እንደገለጹት ከዚህ ቀደም አዲስ ፓስፖርት ለማውጣት 2 ወር ከ15 ቀን በላይ ይወስድ የነበረው ጊዜ ወደ 1 ወር ዝቅ እንዲል ተወስኗል። በአዲሱ አሰራር መሰረት ፓስፖርት በአስቸኳይ ለማውጣት እስከ 5 ቀን ብቻ እንደሚወስድ ተናግሯል። ይህም ካለፈው ጊዜ ሲወረድ ከመጣው የመዘግየትና የተለያዩ ሰዎችም የመንገላታት አጋጣሚን ይቀንሳል የሚል ግምት ተቀምጧል። ካለፈው አመት የካቲት ወር ጀምሮ በፓስፖርት ወረቀት እጥረት ምክንያት የአዲስ ፓስፖርት መስጫ ጊዜ ከአንድ ወር ወደ 2 ወር ከ15 ቀን መራዘሙ ይታወሳል። በአሁኑ ሰዓት እንግዲህ ኤጀንሲው ከ270,000 እስከ 300,000 ፓስፖርት እንዳለው የገለጹት ዋና ዳይሬክተሩ በቀጣይ 500,000 ፓስፖርት ለማስገባት ስምምነት መደረሱንም አንስቷል። ከዚህ ቀደም በነበረው አሰራር አዲስ ፓስፖርት ለማውጣት ተመዝግበው ከ2 ወር እስከ 3 ወር የሆነባቸው 90,000 ተገልጋዮች እየተጠባበቁ እንደሚገኙ ተጠቁሟል። ኤጀንሲው መሰል ችግሮችን ለማስወገድም ከፊታችን መጋቢት 10 ቀን ጀምሮ አዲስ አሰራር ተግባራዊ ያደርጋል ነው ያሉት። በሌላ በኩል በአስቸኳይ ፓስፖርት ሲያወጡ የነበሩ ሰዎች የገንዘብ ጭማሪ ተደርጎብናል በሚል ሲያቀርቡት የነበረው ቅሬታ በወረቀት እጥረት ምክንያት የተከሰተ መሆኑንም አስረድቷል። እንዲሁም የፓስፖርቱ የገጽ መጠን በእጥፍ መጨመሩን ጠቅሰው በአዲስ መልክ በሚጀመረው የፓስፖርት አሰጣጥ ስርዓት ችግሩ ይቀረፋል ብለዋል። በአስቸኳይ ፓስፖርት ለማውጣት የሚጠየቁ መስፈርቶችን ያላሟሉና መደበኛውን ፓስፖርት ያላግባብ ሲሰጡ የነበሩ ሰራተኞች እንደነበሩም ተመልክቷል። በዚህ ያላግባብ መስፈርቱን ላላሟሉና ለውጭ ዜጎች ፓስፖርት የሰጡ 10 ሰራተኞች በቁጥጥር ስር መዋላቸውንም ነው የተናገሩት። በተደረገው የማጣራት ስራ ሰራተኞቹ ከውጭ ዜጎች $5,000 በላይ መቀበላቸውን የገለጹት ዋና ዳይሬክተሩ 77 የሚሆኑ ፓስፖርቶች በህገወጥ መንገድ ተሰርተው መገኘታቸውንም አንስቷል። ከዚህ ጋር ተያይዞም ፓስፖርቶቹ ጥቅም ላይ እንዳይውሉ ለኢንተርፖል ማሳወቅና ሰዎቹን ተጠያቂ ማድረግ ስራ መሰራቱንም ጠቅሷል። እንግዲህ እስካሁን ባለው ሂደት የኤጀንሲው ዋና ዳይሬክተር እንደገለጹት ከሆነ በተለይም የፓስፖርቱ አሰጣጥ ሂደት ሊዘገይ የቻለው እንደዚሁም ደግሞ ብዙ ጊዜያትም ሊፈጅ የቻለው በዋናነት በወረቀት እጥረት መሆኑን ተናግረዋል። አሁን ባለው ሂደት ግን ከቀድሞው ጥያቄ ያላቀረቡት እንደሚሰጥና ከዛም ባለፈ በቀጣይም
ጥያቄያቸውን ለሚያቀርቡት አዳዲስ ፓስፖርት ለሚፈልጉ ሰዎች በእጃቸው እንደሚገባ ተገልጿል ማለት ነው። ከዚህ ቀደም እንግዲህ እንደሚታወሰው አዲስ ፓስፖርት ለማውጣት ከሁለት ወር ጀምሮ እስከ ሁለት ወር ከ15 ቀንና 3 ወር ድረስ ይወስድ ነበር። አሁን ግን ያዝቅ ተደርጎ አንድ ፓስፖርት ለመውሰድ ያመለከተ ሰው በአንድ ወር ጊዜ ውስጥ ሊወስድ ይችላል። አስቸኳይ ከሆነ ደግሞ በአምስት ቀን ውስጥ በፈጣን ሁኔታ ሊወስድ እንደሚችልም ተገልጿል። ይህ በራሱ እንግዲህ ያሰራር ሂደቱን በፍጥነት እንቅስቃሴ እንዲያደርግ ማስቻሉም ተገልጿል። በነገራችን ላይ የፓስፖርቱን ጉዳይ ስናነሳ በዋናነት በርካቶች በተለይም ደግሞ ከክፍለ ሀገር የሚመጡ ሰዎች ፓስፖርት ለማምጣት ወደ ኢሚግሬሽን ሲሄዱ በርካታ የማጭበርበር ሂደቶች ውስጥ ያልፋሉ። በዋናነት የማጭበርበሩ ሂደት ያለው በባለስልጣኑ ቢሮ ብቻ ሳይሆን ውጪም እንግዲህ በተለያዩ መልኩ አዲስ ፓስፖርት አወጣላለሁ አሳድስላለሁ እንደዚሁም ደግሞ ከሰልፍና ከተለያየ ጉዳይ ጋር በተገናኘ እንደዚሁ ማጭበርበሮች ይከሰታሉ። ይሄንም እንግዲህ ባለስልጣኑ በቀጣይ ይፈቷል የሚል እምነት አለ። በተለይም ደግሞ ወደ አረብ ሀገራት ለመሄድ ከገጠር የሚመጡ ሴቶችም ሆኑ ወንዶች በርካታ ችግሮችን ሲያስተናግዱ ተስተውሏል። ስለዚህም ዳግም እንግዲህ የፓስፖርት አሰጣጥ ሂደቱ በሚጀመርበት ወቅት ዳግም ተመሳሳይ ችግሮች እንዳይገጥሙ እነዚህንም መፍትሄ ማስፈን ያስፈልጋል። በተለይም ደግሞ ውስጥ ብቻ ያለውን ሳይሆን ከውጭ ያሉትንም እንቅስቃሴዎች በደንብ መመልከት ያስፈልጋል። እናንተም እንግዲህ ፓስፖርት ለማውጣት ወደዛ የምትሄዱ በርካታ ጉዳዮችን ከግምት ማስገባት ያስፈልጋል። ከመጭበርበርም መዳን ያስፈልጋል። በህጋዊና በትክክለኛው መንገድ ፓስፖርታችሁን የምታገኙበትን መንገድ ማመቻቸት ተገቢ ይሆናል። መስፈርቶቹን ማሟላት ብቻ ፓስፖርት ለማግኘት በቂ ነው። ለማሳደስም ቢሆን ተመሳሳይ መንገድን መጠቀም ያሻል። እንግዲህ ኤጀንሲው በዋናነት እነዚህ ጉዳዮች በተለይም በቢሮ አካባቢ የነበሩ ችግሮችን እንደዚሁም መንቀራፈፍና የመዘግየትን ጉዳይ ከያያዘው ከፓስፖርት ወረቀት ጋር በተገናኘ እንደሆነ ተገልጿል። በአሁኑ ወቅት ግን ኤጀንሲው ከ270 ሺህ እስከ 300 ሺህ ፓስፖርት እንዳለው የተገለጸ ሲሆን ከዛ ባለፈም እነዚህ ፓስፖርቶች ተሰጥተው በሚጠናቀቁበት ወቅት በቀጣይ የታዘዙ 500 ሺህ ፓስፖርቶች ወደ ሀገር ውስጥ ለማስገባት ስምምነት ላይ እንደተደረሰ ተገልጿል ማለት ነው። ስለዚህም ቀደም ብለው ጥያቄ ያቀረቡ ወደ 90 ሺህ የሚጠጉ ፓስፖርት ፈላጊዎች በቅርቡ በእጃቸው እንደሚገባ ተገልጿል ማለት ነው። ከዚሁ ጋር የተያያዘ እንግዲህ ያላግባብ መስፈርቱን ላላሟሉና ለውጭ ዜጎች ፓስፖርት የሰጡ 10 ሰራተኞች በቁጥጥር ስር መዋላቸው ተገልጿል። እንደሚታወቀው እንግዲህ ፓስፖርት መሰጠት ቆሞ ነበር ማለት ይቻላል። ምክንያት ከተባለ ደግሞ ቀደም ብዬ ደጋግሜ እንደተጠቀስኩት ከወረቀት እጥረት ጋር በተገናኘ ነው። ነገር ግን በውስጥ የሚገኙ ሰራተኞች ያላግባብ መስፈርት ያላሟሉትን እንደዚሁም ደግሞ ለውጭ ዜጎች ፓስፖርቶችን በመስጠት ተከሰው በቁጥጥር ስር ውለው ጉዳያቸው እየታየ ይገኛል። በተደረገው ማጣራት እንግዲህ ሰራተኞቹ ከውጭ ዜጎች ፓስፖርት ለመስጠት እስከ 5000 ዶላር ድረስ መቀበላቸው ተረጋግጧል። ቀደም ብሎ የተሰሩ 77 የሚሆኑ ፓስፖርቶችን በህገወጥ መልኩ ተሰርተው መገኘታቸውና እንደዚሁም በቁጥጥር ስር መዋላቸው ተገልጿል። ከዚሁ ጋር ተያይዞም ፓስፖርቶቹ ቀደም ብሎ የተሰጡት ማለት ነው ጥቅም ላይ እንዳይውሉ ከዓለም አቀፉ የፖሊስ አካል ጋር በመነጋገር እንግዲህ እርምጃዎች እንዲወሰዱ ማመልከቱን የፌደራል ኢሚግሬሽን ዜግነትና ወሰን ኩነት ኤጀንሲ አስታውቋል ማለት ነው። ስለዚህ ከዚህ መረጃ ጋር በተገናኘ አዲስ ፓስፖርት ማውጣት ለምትፈልጉ ወይም ደግሞ ማሳደስ የምትፈልጉ የኢሚግሬሽን ባለስልጣን በአጭር ጊዜ ውስጥ ስራዎችን ጨራርሼ በተለይም ደግሞ ከመጋቢት 10 2012 ጀምሮ ፈጣንና እንደዚሁ ጥሩ የሆነ አገልግሎት ሰጣለሁ ብሏል። በቀጣይ እነዚህ ሂደቶች የሚታዩ ነው የሚሆነው። እስካሁን ባለው ሂደት ግን ኤጀንሲው የሚሰጣቸው አገልግሎቶች እጅጉንም ደንበኛውን ያማረሩ በርካቶችም የተለያዩ ጊዜ ቅሬታዎችን የሚያቀርቡባቸው ነበሩ። አሁን ለውጦች አሉ እየተባለ ነው። ያንን ደግሞ በሂደት ምንመለከት ይሆናል። ከምርት ሚዲያ ጋር ስለምትቆዩ እጅጉን አድርገን እናመሰግናለን። መልካም ቆይታ። Yeah.